መቶ ብር ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ አስር መቶ አንድ መቶ ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ ሁለት ሺ አንድ መቶ ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ አስር መቶ ሶስት ሺህ ብር። እሺ አንድ መቶ ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ ሶስት ሺህ አራት ሺህ አራት መቶ ሺህ አራት መቶ ሺህ ብር። እሺ አራት መቶ ሺህ ብር። እሺ አንድ መቶ ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ አስር መቶ አምስት ሺህ አንድ መቶ ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ አስር መቶ ቀጥሮሻል ወይስ ምንድን ነው ያለሽ? አዎ መጣ ነበር ምናምን ቢዚ ነበርኩ አለ። ዘጠኝ መቶ አስር መቶ ያ አላ አላፊ ሰባት ሺህ ብር። እሺ አንድ መቶ ሁለት መቶ አሁን አስር ሺህ ምን አንድ መቶ ሁለት መቶ ሶስት መቶ አራት መቶ አምስት መቶ ስድስት መቶ ሰባት መቶ ስምንት መቶ ዘጠኝ መቶ ሚሊዮን ሚሊዮን አንድ ሚሊዮን አንድ ሚሊዮን መቶ ብር ሚሊዮን ሶስት መቶ አራት መቶ አምስት መቶ አንድ ሚሊዮን አምስት መቶ ሚሊዮን ሌላ በቃ ሰው በጣም በተስፈኛ ወዳለሁ ሰውን አቀፍራለሁ አፍቅራለሁ የሰው ፍቅር ነው ምፈልገን ደስ ብዬ ማለት ነው።